ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን። የአማራ ብዙሃን መገናኛ ድርጅት ከባህር ዳር ዩኒቨርሲቲ ጋር በመተባበር ዘወትር በይሳት ወደ እናንተ የሚያደርሰው የመስኮተ ጥበብ ዝግጅታችን እነሆ ተጀምሯል። በዛሬው ዝግጅታችን ዜና መስኮተ ጥበብና አንድ ዝግጅት ወደ እናንተ ይዘን እንቀርባለን። በቅድሚያም ዜና መስኮተ ጥበብ በፍሬዘር አድማስ እንዲህ ይቀርባል። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ወደ መጀመሪያው መስኮተ ጥበብ መረጃ ያልፋለሁ። ለአንድ ሀገር ብልጽግና የሳይንስና ቴክኖሎጂ እድገት ቅድመ ሁኔታ መሆኑን የቀድሞ የናይጄሪያ ርዕሰ ብሔር ወይም ፕሬዚደንት ኦሉሴጉን ኦባሳንጆ ተናገሩ። በባህር ዳር ዩኒቨርሲቲ ለመጀመሪያ ጊዜ ሳይንስ ቴክኖሎጂና የፈጠራ ስራ ለአፍሪካ እድገት በሚል የመወያያ ርዕስ የናይጄሪያ ቀን ተከብሯል። ወደ አዳራሹ የአከባበር ስነ ስርዓት ባህር ዳር ዩኒቨርሲቲ ለቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ በ2006 ዓ.ም የክብር ዶክተሬት ሰጥቷቸዋል። ከዚያ ጊዜ ጀምሮ በእኒህ ፕሬዝደንት ስም በየዓመቱ ሰኔ ወር የናይጄሪያ ቀን እንዲከበር ዩኒቨርሲቲ ወስኗል። በክብረ በዓሉ ሳይንስ ቴክኖሎጂና የፈጠራ ስራ ለአፍሪካ እድገት የሚል የመወያያ ርዕስ እንዲሆን ኦባሳንጆ መርጧል። በዚህ መሰረት ዘንድሮ ለመጀመሪያ ጊዜ ፕሬዝዳንቱና ልዑካቸው የዩኒቨርሲቲው ማህበረሰብ አባላትና ጥሪ የተደረገላቸው እንግዶች በተገኙበት በባህር ዳር ዩኒቨርሲቲ የናይጄሪያ ቀን ተከብሯል። ለእድገት የመወሰን ጊዜ ለሳይንስና ቴክኖሎጂ እድገት ትኩረት የመስጠት ውሳኔ ነው። የሳይንስና ቴክኖሎጂ እንዲሁም የፈጠራ ስራዎች መስፋፋት ለአንድ ሀገር ብልጽግና አማራጭ አይደሉም፣ ቅድመ ሁኔታዎች ናቸው እንጂ። የቀረበውን ገለጻ ተከትሎ ታዳሚዎች አስተያየታቸውና ጥያቄያቸውን አቅርበዋል። ልብ ማለት የሚገባን የሚራብ ሰው ራሱን ለፈጠራ አያዘጋጅም። ለተሻለ አስተሳሰብና የፈጠራ ስራ መሰረታዊ ፍላጎቶች መሟላት አለባቸው። እንደ ሶሪያና ባግዳድ ባሉ ሀገራት ሰዎች ራሳቸውን ለፈጠራ ስራ ሊያነሳሱ አይችሉም፣ ምክንያቱም ህይወታቸውን ለማቆየት የሚጣጣሩ ህዝቦች ናቸውና። ስለዚህ የሳይንስና ቴክኖሎጂ ግኝት ብቻ ሳይሆን ችግሮችን የሚያቃልል የፖለቲካ ግኝት ያስፈልጋል። ከመሪዎችና ፖሊሲ አውጪዎች በኩል ለሳይንስና ቴክኖሎጂ እድገት ሰፊው ድርሻ ከእነሱ ላይ አለ። ለፈጠራ ራሳቸውን የሚያነሳሱ ዜጎች ማበረታቻ በማጣት እርግፍ አድርገው ይተውታል። እገዛና ማበረታቻ ከሌለ የፈጠራ ባለሙያዎች እንዴት አድርገው አዲስ ግኝት ያመጣሉ? በተነሱ ጥያቄዎች ምላሽ የሰጡት ኦባሳንጆ ለተነሱ ችግሮች የመፍትሄ አካል ራሳችን ነን ብለዋል። ለሚኖሩ ችግሮች ሁሉ በጋራ መስራት እንደሚገባ በመጠቆም መሪዎች እኮ እንደናንተ ሰዎች ናቸው። የእውቀት፣ የአመለካከትና የዝንባሌ ችግር ይኖርባቸዋል። ስለዚህ የሳይንስና ቴክኖሎጂ እድገት መፍትሄው ከመሪዎች እጅ ብቻ አይደለም። በቃ ሁላችንም በጋራ መስራት ይጠበቅብናል። ከመሪዎች ጎን መቆም አለብን። የባህር ዳር ዩኒቨርሲቲ ፕሬዝደንት ዶክተር ባይሌ ዳምጤ ከውይይት መድረኩ ዩኒቨርሲቲው ለሳይንስና ቴክኖሎጂ እድገት የመማር ማስተማር ሂደት በግብዓትነት የሚያገለግል ሀሳብ ማግኘታቸውን ተናግረዋል። አንድ ሀሳብ የሚሸጥ ነገር ወይም ደግሞ በተግባር የሚሰራ ነገር ካልሆነ ሀሳቡ ምንም ትርጉም የለው። በቀጣይም በተመሳሳይ የመወያያ ርዕሰ ጉዳይ በየዓመቱ በባህር ዳር ዩኒቨርሲቲ የናይጄሪያ ቀን ይከበራል። ወደ ሌላኛው መስኮተ ጥበብ መረጃ የሳልፍ ደግሞ ባህር ዳር ዩኒቨርሲቲ ለሶስተኛ ጊዜ ሂሳብን በመዝናናት የመማር ማስተማር ስነ ዘዴ ስልጠና ሰጠ። 7 ቀናት ቆይታ በነበረው የስልጠና መርሃ ግብር 90 የሚጠጉ ተማሪዎችን ጨምሮ ከዩኒቨርሲቲዎችና ከትምህርት ቤቶች የተውጣጡ መምህራን ተሳትፈዋል። ወደ ስልጠና ክፍሉ ከባህር ዳር ከተማ ትምህርት ቤቶች የተሻለ ውጤት ያስመዘገቡና የተመረጡ ከ7ኛ እስከ 12ኛ ክፍል ተማሪዎች ናቸው። በባህር ዳር ዩኒቨርሲቲ የሂሳብ መቆያ ወይም ማትስ ካምፕ ለአንድ ሳምንት ቆይተዋል። ለቁማርና ጊዜ ማሳለፊያ የተለመዱ ካርታዎች ለተማሪዎቹ የሂሳብ መማሪያዎች ናቸው። 4 ኩዊኖችን አስገብቻለሁ። አሁን ለመጨረስ ጨዋታውን 1 ኬ ያስፈልገኛል። ስለዚህ ስስብ ኬ ከወጣልኝ እዚህ ጋር ሳስገባው ይችን ጥዬ ጨዋታውን ጨርሳለሁ ማለት ነው። በዚህ ምንጨብጠው ቁም ነገር ምንድን ነው? ፕሮባቢሊቲ የሚባል ኮንሴፕት አለ። ማትስን በጣም የተወሳሰበ ትምህርት አድርገን ልናስበው እንችላለን። ነገር ግን እዚህ በቀላሉና በጨዋታ በደንብ እንድንረዳውና በደንብ እንዲገባን እንዲሁም እንድንወደው አድርጎናል። የስልጠና መርሃ ግብሩ ሂሳብን በመዝናናት የመረዳት ብቻ ሳይሆን የማስረዳት ስነ ዘዴን ለማስፋትም ዓላማው አድርጓል። ለዚህም 90 ከሚጠጉ ተማሪዎች በተጨማሪ ከአማራ ክልል 4 ዩኒቨርሲቲዎችና ከባህር ዳር ከተማ 1ኛና 2ኛ ደረጃ ትምህርት ቤቶች የሂሳብ መምህራን ተሳትፈዋል። ሂሳብ ትምህርት ላይ የብዙ ተማሪዎች ችግር ስለሆነ ይህንን ነገር ደግሞ በዚህ አይነት ነገር የልጆችን ፍላጎት ለማነሳሳት
እና ትምርቱን እንዲወዱት ለማድረግ እቅዳለኝ። ሂሳብ የጭንቅላት ጂምናስቲክ መሆኑ ያወቁበት ቦታ ነው። ትራዲሽናል ወይም አስረስቶኛል ማለት ይችላል። ሂሳብን በመዝናናት የመማር ማስተማር ስነ ዘዴ በሌሎች የአፍሪካ ሀገራት የተለመደ ቢሆንም በኢትዮጵያ ባህር ዳር ዩኒቨርሲቲ የመጀመሪያ ነው። ይህም የዩኒቨርሲቲው ምርምርና ማህበረሰብ አቀፍ አገልግሎት ከሂሳብ ትምህርት ክፍል ጋር በመሆን ለአእምሮ ልማት የተሰጠ የማህበረሰብ አቀፍ አገልግሎት አካል ነው። ምክትል ፕሬዚደንት ዶክተር ተስፋዬ ሽፈራው እንደተናገሩት ከእንግሊዝና ከኬንያ ያሉ ፕሮፌሰሮች የማት ካምፕ ወይም የሂሳብ ካምፕ የሚባለውን ፕሮግራም የዛሬ 3 አመት ሀሳቡን ዘውል መጡ። ከዛ ያለን ሀሳብኛም ተቀበለን ተግባር ተኮል ሂሳብን በቀልድ የመማር አሁን ተማሪዎችም በአብዛኛው የሚረዱት ሂሳብ እንደዚህ ለካም ቀላል ነው እንዲሉ አድርገናል። ተማሪዎቹ በቆይታቸው ከሂሳብ ትምህርት በተጨማሪ ከመምህራን የትምህርት ተሞክሮ ወስደዋል። ለቀጣይ ትምህርት ጉዟቸው የሚያግዝ ደግሞ የዩኒቨርሲቲ ህይወት ተለማምደዋል። ወደ ቀጣዩ መረጃ የሳልፍ ደግሞ በኢትዮጵያ ህሙማንን በመንከባከብ የማዳንና የማቆየት ልምድ መሻሻል እንዳለበት ተገለጸ። የባህር ዳር ዩኒቨርሲቲ ህክምናና ጤና ሳይንስ ኮሌጅ ፒፕል ቱ ፒፕል ከተባለ ግብረሰናይ ድርጅት ጋር በመተባበር ችግሩን ማቃለል በሚቻልበት ሁኔታ ላይ የምክክር አውደ ጥናት አካሂዷል። ወደ ዝግጅቱ የምክክር አውደ ጥናቱ የተካሄደው ህሙማን ከህክምና አገልግሎት በተጨማሪ በእንክብካቤ ማጣት ህይወታቸውን የሚያጡ ዜጎች አስከፊነቱን መነሻ በማድረግ ነው። ዝግጅቱ አስተባባሪና በዩኒቨርሲቲው ህክምናና ጤና ሳይንስ ኮሌጅ የውስጥ ደዌ ትምህርት ክፍል ኃላፊ ዶክተር ስማቸው አለኝ እንደተናገሩት ዛሬ የተደረገው አውደ ጥናት ትንሽ ያው ኔግሌክትድ ወይም ደግሞ የተረሱ ከምንላቸው ነገሮች አንዱ ተመርጦ የተካሄደ ነው። ሆስፒስ ኬርና ፓሊቲቭ ኬር የሚባለው በሀገራችን በጣም የተስፋፋ አይደለም። ተሰጥቶት ሞጁሎች ተዘጋጅተው ለሐኪሞቹም ሲማሩ አስተማሪዎች ሲንሳይዝ እንዲያደርጉ ሞጁሎችም እንዲሰጡ ለማድረግ ነው። በምክክር አውደ ጥናቱ የህክምና ባለሙያዎች ኃላፊዎችና በዘርፉ ልምድ ያላቸው ግለሰቦች ተገኝተዋል። ዶክተር ሀብታሙ ባይህ ከፈለገ ህይወት ሆስፒታል፣ ዶክተር ሃይማኖት ካሳሁን ደግሞ ከጎንደር ሆስፒታል የመጡ ተሳታፊዎች ናቸው። ብዙ የተለያዩ በሽተኞች ይኖራሉ ይህንን አገልግሎት የሚፈልጉ ወይም የሚሹ። ይህ ወርክሾፕ በተለይ ለባለሙያዎቹ ጥሩ የሆነ ግንዛቤ እንዲያገኙ የሚያደርግ ወርክሾፕ ነው ብዬ አምናለሁኝ። ህመምተኞቻችን ላይ በጣም ጫና ነው፣ የህይወት መጨረሻቸውንም ያፋጥናል። የዛሬ ወርክሾፕ ማድረግ ያልቻልናቸውን ነገሮች ይቀርፍልናል ብዬ አምናለሁ። በኢትዮጵያ አብዛኞቹ ህሙማን ተገቢውን እንክብካቤ በማጣት ህይወታቸውን ያጣሉ። ጽኑ ህሙማን ችግሩ የሚበረታባቸው ናቸው። ስነ ልቦናዊ፣ ማህበራዊና መንፈሳዊ ምክርና አገልግሎት ለህሙማን የሚደረጉ እንክብካቤዎች ናቸው። ተመልካቾቻችን፣ ከዜና መስኮተ ጥበብ ተመልሰናል። በማስከተል ወደ እናንተ ልናደርስ ያዘጋጀነው መሰናዶ አለ። ተመራቂ ተማሪዎች በሚያዘጋጇቸው ፕሮጀክቶች ዙሪያና እንዲሁም ደግሞ እነዚህን ፕሮጀክቶች ሲያዘጋጁ ያሳለፏቸውን ሂደቶች እንዲሁም ደግሞ ፕሮጀክቶቹ ወደ ህብረተሰቡ እንዴት ይደርሳሉ የሚለውን ዝግጅት ወደ እናንተ እናቀርባለን። ተከታተሉን። በባህር ዳር ዩኒቨርሲቲ ባህር ዳር ቴክኖሎጂ ኢንስቲትዩት የምህንድስናና የቴክኖሎጂ ትምህርት ክፍል ቅድመ ምረቃ ተማሪዎች ከአራት እስከ አምስት ዓመት የትምህርት ቆይታ አላቸው። በእነዚህ ዓመታት የጽንሰ ሐሳብና የተግባር ትምህርት ከወሰዱ በኋላ በመመረቂያ ሰዓት ችግር ፈቺ የፈጠራ ሥራ ማቅረብ ይጠበቅባቸዋል። ለተማሪዎቹ የመጨረሻዎቹ ወራት እጅግ ወርቃማ ጊዜ ናቸው። በባህር ዳር ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት የቀድሞ ፖሊቴክኒክ ኮሌጅ በተለምዶ ፖሊ የተማሪዎች እንቅስቃሴ በፀሐይ ግባት የተወሰነ አለመሆኑ ሰማንና ወደ ቦታው ጎራ ብለናል። ነገሩ እንዲህ ነው። የ2007 ዓ.ም የምህንድስናና ቴክኖሎጂ ተመራቂዎች የምረቃ ስራዎቻቸውን ለማቅረብ ሌት ተቀን መስራትን መርጠዋል። ከተማሪዎቹ ጋር ቆይታ እናደርጋለን። ዛሬ ፕሮጀክት ማምሻችን እየሰራን ነው። ዶክመንቴሽንም ፕሮቶታይፕ እንደምታዩት እየሰራን ነው። ግማሹ ተማሪ ያው ላቴክስ ፕሮጀክቱን የዶክመንቱ ስራ እየሰራ ነው። ግማሻችን ደግሞ ኤሌክትሪካሉና ሃርድዌር እየሰራ ነው። ያው ማምሻታችን አይቀርም። አምስተኛ ዓመት ተመራቂ ተማሪ ላይ ብዙ ጊዜ ፋይናልም ፕሮጀክቱም የሚገባበት ጊዜ ስለሆነ በጣም እንጨናነቃለን። ያው አብሶ የኛው ፕሮጀክት በጣም ብዙ ፓርት ስላለው
ከሰኔ ወር ጀምሯል። በጣም በጭንቅ ሰዓት ላይ ነው። ብዙ ጊዜ አይኖረንም። ሰሞኑን ነው ፋይናልም የጨረስ ነው። በጣም ጊዜ ያጥራል። ዛሬ ያው ዋናው ስራችን ዶክመንት ሳሚት ማድረግ የሚደረግበት ቀንም ስለደረሰብን ዶክመንቱ መጨረስና ያው ራኒንግ ሲስተም እየሰራ ነው። እዚህ ላይ የምንሰራው ሶስት ልጆች ነን። እኔ ማርሴላስና ማቴዎስ ይባላሉ። ሶስታችን አንድ ላይ ሆነን በምንሰራው ፕሮጀክት ምክንያት ነው አሁን እዚህ ልናመሽ የቻልነው። ከአሁን በፊትም ሌሊቶቹን ሙሉ ስራ ላይ የምናሳልፍበት ዋናው ምክንያት የፕሮጀክቶችንን ግብ ለማድረስ ባለን ቁርጠኝነት የተነሳ ነው። አሁን ያገኛችሁን ሰዓት ማታ ላይ ነው የተገኘ ነው ማለት ወደ በግምት 3 ሰዓት ምናምን አካባቢ ነው የሚሆነው እና ይህንን ፕሮጀክት ከዚህም በላይ እስከ 9 ሰዓት እስከ 10 ሰዓት አምጥተን የምንወጣበትም ጊዜ አለ። ይሄ የሆነበት ምክንያት ምንድን ነው? ፕሮጀክታችን እንደሚታየው በጣም ሰፊ ነገር ነው። ኢትዮጵያ ውስጥ እስካሁን እንደዚህ አይነት ፕሮጀክት አልተሰራም። ይህንን ነገር ለማሳካት ምንድን ነው ጊዜያችን በቂ አይደለም። የምንሰራበት ጊዜ ቀን ብቻ ሰርተን ይህንን ፕሮጀክት ማጠናቀቅ አንችልም። ምክንያቱም ክላስ አለብን፣ ከክላስ በተጨማሪ ይሄ ፕሮጀክት አለን። ስለዚህ ይህን ፕሮጀክት ለመጨረስ ጊዜያችንን በአግባቡ መጠቀም ስላለብን ማታም እያደርንም የምንወጣበት ኬዝ አለ ማለት ነው። አሁን የሚገኝበት ቦታ የመካኒካል ምህንድስና ቤተ ሙከራ አካባቢ ነው። ከአካባቢው የሚወጣው ድምፅ እንደምትሰሙት በሚጠግኑና በሚቆርጡ ማሽኖች አማካኝነት አካባቢውን የኢንዱስትሪ መንደር አስመስለውታል። አዲስነት፣ ችግር ፈችነትና ተግባራዊነት የወጣቶቹ የመመረቂያ ስራዎች የተመረጡበት መለኪያ ነው። ፍላጎታቸውና በተመረጠው ስራ ላይ ያላቸው እውቀት ደግሞ የፈጠራ ስራው የፈለቀበት መንገድ ነው። ፕሮጀክታችን አውቶማቲክ ምጣድ ነው። ራሱ የሚጋግር ነው። እንጀራ ስንሰራ የሚኖሩ ፕሮሰሶች አውቶማቲክ ማድረግ ነው ዋናው ስራው። ኖርማል ትራዲሽናል ባህላዊ የሆኑ ምጣድ ላይ እና ኤሌክትሪካል ምጣድ አሁን ኤሌክትሪክ የሚጠቀም ምጣድ ላይ ያሉት ፕሮሰሶች ሂደቶች እነሱን ቀንሱ አውቶማቲክ ራሱ እንዲሰራ ነው የሚያደርገው የኛ ስራ። የምታዩትን መኪና እየሰራ እንገኛለን እና ይህንን መኪና የምንሰራው 7 ልጆች ነን። 5ታችን የሞተር ቬክል ሁላችንም ሜካኒካሎች ነን። ሜካኒካል ውስጥ ስትሪም አሉ፣ የሚከፋፈሉ ግሩፖች አሉ። ከነዛ ውስጥ 5ታችን ሞተር ቬክል ነን። 1 ከዲዛይንና 1 ከማኑፋክቸር በመሆን 7ታችን በሁለት ግሩፕ ተከፍለን፣ አንደኛው ግሩፕ ስቲሪንግ ሲስተም ወይም መሪ የሚባለውን በተለምዶ በእኛ አጠራር መሪ የምንለውን ነገር የሚሰራው ነው። ሁለተኛው ግሩፕ ደግሞ ቦዲ፣ ጊርቦክስ፣ ኢንጂን እነዚህን ፓርቶች የሚሰራው ሲሆን እነዚህ አብረን ኮምባይንድ ሆነን ነው ይህንን ፕሮጀክት እየሰራን ያለ ነው። እዚህ ፕሮጀክት ላይ አብዛኛውን ፓርት ራሳችን ነን የምንሰራው። ያ ማለት ከዚህ በፊት ሌሎች እነ መከላከያ ምናምን የሚያደርጉት ምንድን ነው ሁሉም ፓርት ይመጣና እዚሁ አሴምብል ማድረግ የሚሰራ ስራ አለ። እንደዚህ አይነት ስራ አይደለም እየሰራን ያለ ነው። ከቦዲ ጀምሮ ቦዲውን ራሳችን ነን ማቴሪያሉን ካመጣን በኋላ እየሰራን ያለ ነው። ኢንጂኑን ለሌላ ፐርፐዝ የነበረ ያ ማለት ዋተር ፓምፕ ኢንጂን ዋተርን ፓምፕ ለማድረግ የሚጠቀምበትን ኢንጂን ነው ወደ መኪና ፐርፐዝ ለማምጣት የሰራ ነው። ነገር አሁን የትራንስፎርመርን ሴፍቲ ወይም ደህንነት የሚጨምርና ትራንስፎርመር በየሰፈሩ ያሉት ትራንስፎርመር ሊሆን ይችላል፣ ፓወር ትራንስሚሽን የምንጠቀምባቸው ትላልቅ ትራንስፎርመሮች ሊሆን ይችላሉ፣ የሀይል ማስተላለፊያ በአማርኛ የኤሌክትሪክ ሀይልን ከማመንጫ ጀምሮ እስከ ማሰራጫ ከዛም አልፎ እስከ የሎድ ወይም ደግሞ እስከ የቤቱ እስከ ተቀባዩ እስከ ካስተመር ድረስ ያለውን አቅርቦት የምናሳልጥበት ነው ትራንስፎርመር የምንለው። እናሱ በተለያዩ ምክንያቶች በተደጋጋሚ ጉዳት ይደርስበታል። ያ ጉዳቱ ደግሞ ምንድን ነው ከዲዛይን ሲደረግ ኤክስፔክት ከሚደረገው ኦር ደግሞ ይህን ያህል አመት እንዲያገለግል ይፈለጋል ተብሎ ከሚታሰበው አመት ባነሰ ጊዜ ውስጥ ዳሜጅ ሆኖ ከጥቅም ውጭ ሊሆን ነው ማለት ነው። ያንን ነገር ፕሮቴክት ለማድረግ ከምናየው ችግር ተነስተን ነው ይሄንን ነገር የሰራ ነው። ከዛም አልፎ ምንድነው የትራንስፎርመር ካሁን በኋላ ኢትዮጵያ በፓወር ትራንስሚሽን ላይ ከሀገር ውስጥ አልፎ ወደ ኬንያ ወደ እነ ጅቡቲ ከህዳሴው ግድብ አማካኝነት የተዘረጋጉ የትራንስሚሽን ላይኖች አሉ እና ከዛ ላይ በቁጥር ከፍተኛ የሆኑ ትራንስፎርመሮችን ነው የምንጠቀመው። የእነሱን ደህንነት ደግሞ መጨመር ግድ ይለናል። እነሱን የምናመጣበት የትራንስፎርመሮችን የምናገኝበትና ለማምጣት የሚፈጅብንን ያህል ጊዜ ስናየው ኤክስፖርት አድርገን የምናመጣው ዋጋቸው በጣም ኤክስፔንሲቭ ነው። ይህን ነገር ከመፍታት አንጻር ነው የኛ ፕሮጀክታችን ለመስራት። በሀገሪቱ ካሉ ዩኒቨርሲቲዎች መካከል
ባህር ዳር ዩኒቨርሲቲ በባህር ዳር ፖሊቴክኒክ ኮሌጅ ድሚው በቴክኖሎጂ ትምህርት ስልጣና ከ50 አመት በላይ አስቆጥሯል። የቀድሞ የባህር ዳር ፖሊቴክኒክ ኮሌጅ ማስተማር የጀመረው በአምስት የቴክኖሎጂ ትምህርት ዘርፎች ነበር። የዛሬው የባህር ዳር ቴክኖሎጂ ኢንስቲትዩት ተማሪዎች ታዲያ ተቋሙ ካለው ልምድ አኳያ በወጣቶቹ ትምህርት ጊዜ በተግባር የታገዘ ነበር። እዚ ግቢ በመግባታችን እድለኛ እንደሆነ ነው እኛ የምናስበው። ማለት እንደዚህ አይነት የፈጠራ ስራዎች እንድንሰራ የሚያግብረታቱ አስተማሪዎች አሉ። ከዛ በተጨማሪ እስካሁን የተማርናቸው የአምስት አመት ኮርሶች አሉ ሜካኒካልን። አብዛኛዎቹ አሁን እየሰራን ያለነው ፓርት ሜካኒካል ተኮር ነገር ላይ ነው። በጣም እየሰራን ያለነው መኪና ላይም ሜካኒካል መኪና ነች፣ ሜካኒካሊ ነው ድራይቭ የምትደረገው። ይህን ሁሉ ነገር ስናደርግ ማለት ኖርማሊ የነበረውን ነገር ደግመን ከመስራት አዲስ ነገር አድ ብናደርግበት ሌሎችም አለማት ላይ ለምሳሌ እነ ባጃጅ የተሰሩት ከካምፓስ እንደወጡ የካምፓስ ተማሪዎች መጀመሪያ ዲዛይን አድርገውት ከዛ በኋላ እያደገ አይዲያው ወጥቶ አሁን አለም ላይ ተስፋፍቷል። እንደዛ እንዲሆን አድቫይዘራችን ብዙ ነገር መክሮናል። አንደኛ አመት ሁለተኛ አመት ሆነ ለማለፍ ነው የምታስቡ፣ ሰርቫይቭ አድርጎ ለማለፍ ኤፍን ለማምጣት ነው የምታስቡ። ከሰከንድ ይር በኋላ ከሰርድ ይር በኋላ ግን ያው ወደ ትምህርቱን በጣም እውቀትም እየጨመርክ ስትሄድ ያው ነገሮችን እይታ እየተቀየረ ይመጣል እና ያው ግቢ ውስጥ ብዙ እንደዚህ ሞቲቬት የሚያደርጉ ነገሮች አሉ። አምስት አመት ብዙ ነው። በአምስት አመት ውስጥ እንግዲህ ብዙ ትምህርቶችን ተምረናል እና እነዚህ ትምህርቶች ኤሌክትሪካል ነው ዲፓርትመንቱ፣ ብዙውን ፓርቱ ወደ ፕራክቲካል እና ወደዚህ ወደ ፕሮጀክቶች ያጋደለ ነው። ባህር ዳር ቴክኖሎጂ ኢንስቲትዩት ያው ድሮ በነበረው አወቃቀር የባህር ዳር ፖሊቴክኒክ ኢንስቲትዩት የሚባለው ነው። እንደ አጠቃላይ ሲታይ ተቋሙ ከድሮ ካለው ሪፒቴሽን በመነሳት በተለይ ይሄ ተግባር ትምህርት ላይ ጸና ያለ እንትን ነው ያለው፣ ፕራክቲስ ነው ያለው፣ ወይም ደግሞ አብዛኛዎቹ ትምህርቶችን በተግባር ለማስደገፍ ትሬንዱ በጣም አለ። ወይም ደግሞ ሂደታችን የተለያዩ አደረጃጀቶችን ፈጥረን በዚህ በላቦራቶሪው ከሚሰጠው ትምህርት በተጨማሪ በኢንዱስትሪዎችም የተለያዩ ልምዶች እንዲቀስሙ እንትኖች እናደርጋለን። በተለይ ከ2000 ዓመተ ምህረት ጀምሮ ያለው ስርዓተ ትምህርት ይህን ፕራክቲካል ትምህርትን ወይም ደግሞ የተግባር ትምህርትን የሚያበረታታና የተግባር ትምህርትን እንደ ዋና ፒላር አድርገን ነው የምንቀሳቀሰው። ተማሪዎቹ የምሽት ሰዓቱንም ቢሆን በአግባቡ ለመጠቀም በቡድን የተሰጣቸውን ስራ የየድርሻቸውን ያከናውናሉ። ከቡድን አባላቸው መካከል በዋዛ ፈዛዛ ጊዜውን እንዲሁ የሚያሳልፍ የለም። ስራ ክፍፍል ግዴታ መኖር አለበት። ሰባት ነን ብያለሁ እንደነገርኩ። ሰባታችን ምንድን ነው የምናደርገው? አሁን የኔ የስራ ድርሻ የዚህ እንትን ውስጥ ብሬክ ሲስተም እና ዲኮር ላይ ነው። ጓደኞቼም እንደዚሁ ግማሾቻችን ስቲሪንግ ሲስተም ላይ አለን። ኢንጂን ኖርማሊ ትራንስሚሽን አሴምብል የሚያደርግ ግሩፕ አለን። ኤሌክትሪሲቲ የሚሰራ ግሩፕ አለን። በቃ እነዚህ ተጣምረን ሁላችንም ሁሉም የየድርሻውን ኮምባይን አድርገን መጨረሻ ላይ ደግሞ የሰራናቸውን ስራዎች ያው እንደ ክፍፍላችን ማን ምን ሰራ የሚለውን ነገር ጀስት የመወያያ ሰዓት አለን። በመወያያ ሰዓታችን ላይ ደግሞ ያልተሰራ ስራ ካለ የሚስተካከልበት አንዳችን አንዳችንን ኖርማሊ ይሄ ስራ የኔ ነው ተብሎ የሚተውበትም ኬዝ የለም። አንዳችን ያቃተነን ሰባታችንም እየተረዳዳን እየተነጋገርን የምንሰራው ስራ ነው ማለት ነው። ተከፋፍለን ነው የምንሰራው። ለምሳሌ እኔ ሜካኒካል ፓርቱና ዶክመንቴሽኑ ፓርት ነው የያዝኩት። ጓደኞቼ ደግሞ ላቴክስ የሚባል ፕሮግራሚንግ አለን፣ እሱን ዶክመንቱን የተሰራው ዶክመንት ወደ ላቴክስ መቀየር እየሰሩ ነው። እዛ ጋ አልጋነሽ ደግሞ ኮንትሮሊንግ ሲስተም፣ የኤሌክትሪካል ኮንትሮል ሲስተም እሷ ነው የምትሰራው ያለችው። ስራው የምንሰራው በግሩፕ ነው። ያው በቲም እንደመስራታችን መጠን ስራችን የሃርድዌር ፓርትም አለው የሶፍትዌር ፓርትም አለው። እንዲሁም ደግሞ በጽሁፍ ደረጃ የምንሰራቸው ስራዎች አሉ። እነኚህን ያው በግሩፕ እንከፋፈላለን እንደ የተሰጧችንና በጣም ታፍ የሆንበትን ፓርት በማጋደል አንዳችን ወደዛ ልንሄድ እንችላለን። ከዛ ውጭ ግን ኤቭሪቲንግ በጋራ ነው የምንሰራው። በቡድኑንም ያው መደማመጥ ምናምን ነገር ስላለን በጣም ስለምንግባባም ከፊት ጀምሮ በቲምወርክ ነው ኤቭሪቲንግ እየሰራ ነው ያለው። በባህር ዳር ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት የ2007 ዓ.ም ተመራቂዎች 1200 የሚጠጉ ናቸው። እነዚህ ተማሪዎች በቡድን በመሆን 300 የሚጠጉ አዳዲስ የፈጠራ ስራዎችን ለመመረቂያ ስራ አቅርበዋል። ተማሪዎቹ ስራቸውን ዳር ለማድረስ
የሚያደርጉት እንቅስቃሴ ከመምህራንና ከተቋሙ ድጋፍ አልተለያቸውም። የምንማራቸው ነገሮች ምንም ጥያቄ የለውም፣ በጣም ረድተውናል። በእነሱም ተነስተን ነው ይህንን ነገር ልንሰራ የቻልነው። ቢስተካከል ብዬ የምናገረው ነገር ምንድን ነው? ግዢ ፕሮሰስ ላይ ስናይ እቃዎችን ማስገዛት እየፈለግን እኛ ዲዛይን ያደረግናቸው ሙሉ በሙሉ ያገኘነው እቃ የለም። ዲዛይን ያደረግነው ሙሉ በሙሉ ፓርት ቢሟሉ አሁን ከሰራነው መኪና በጣም ሌተስት የሆነ መኪና መስራት እንችል ነበር ካገኘናቸው ነገሮች። ይሄ ኖርማሊ የግዢ ፕሮሰሱ ያው ግቢው አሰራሩ ይኖረዋል። አሰራሩ ለፕሮጀክቶች ከሆነ የሚሻሻልበት ኬዝ ቢፈጠር ከዚህ በኋላ የሚመጡት ተማሪዎች ከዚህ የተሻለ ፕሮጀክት እንደሚመጣ እንደሚሰራ እርግጠኛ ነው እና ያው ይሄ ፕሮሰስ ቢስተካከል እና አንዳንድ ማቴሪያሎች ለምሳሌ እኛ ጋር አሁን ስናይ የነበረው ሌዝ ማሽን ምናምን እንፈልግ ነበረ። ግቢ ውስጥም አሉ ግን አይሰሩም። እነሱ ቢስተካከሉ ጥሩ ስራ መስራት ይቻላል ብዬ አስባለሁ። በአብዛኛው የሚገጥመን አሁን የገበያ ችግር ነው። ባህር ዳር ያለው የገበያ ውስንነት አለ። ሁሉንም ደግሞ አዲስ አበባ ልከህ ግዢ ፈጽመው መምጣት ደግሞ ስርዓቱ ራሱ የግዢ ስርዓቱ አይፈቅድልንም። በተቻለ ኃይል በባህር ዳር የሚገኙ ኢንፑቶችን እዚሁ በቀጥታ ራሳቸው እንዲገዙ እያደረግ ነው። ይሄ ማለት እንግዲህ አሁን የመንግስትን የግዢ ስርዓት ለዚህ ለምርምሩ ስንል እየሸረሸረን ማለት ነው። ሁለት ነገሮችን አዘ ሴም ታይም ማስኬድ አትችልም። ቴክኖሎጂው እንዲያድግልህ እንዲስፋፋልህ መፈለግ አንድ ነገር ነው። በዚህ በጣም በተጨበጠ የግዢ ስርዓት ውስጥ ደግሞ ያን ማምጣት አይቻልም። ስለዚህ ለእኛ ትልቁ ፕራዮሪቲያችን ቴክኖሎጂውን ማሳደግ፣ ሪሰርቹን፣ ኮሚኒቲ ሰርቪሱን ማሳደግ ነው። የእነዚህ ተማሪዎች የፈጠራ ውጤቶች ከመመረቂያ ግብዓትነት ባለፈ በማህበረሰቡ ውስጥ ችግር ፈቺ የሚሆኑ ናቸው። ኢንዱስትሪዎች፣ ቴክኒክና ሙያ ተቋማት የፈጠራ ስራዎችን ለማስፋትና ለመጠቀም አጋዥ ባለድርሻ አካላት ናቸው። ባህር ዳር ቴክኖሎጂ ኢንስቲትዩት ወጣቶቹ ስራዎቻቸውን ሰርተው ካጠናቀቁ በኋላ የዩኒቨርሲቲ ኢንዱስትሪ ትስስር መድረክ አካሂዶ ነበር። ባለድርሻ አካላት ውይይት ካደረጉ በኋላ በቀጥታ ያመሩት ወደ ዝግጅቱ ዋና ዓላማ እጩ ተመራቂዎቹ ያቀረቧቸውን ስራዎች ማሳየትና ማስተዋወቅ ነበር። በጉብኝቱ ተሳታፊዎች እይታ የቀረቡ የፈጠራ ስራዎች ወደ ማህበረሰቡ መድረስ የሚገባቸው ናቸው። ለዚህ ድልድይ ሆነው የሚያገለግሉት ደግሞ እነዚህ ተሳታፊዎች ናቸው፤ ቴክኒክና ሙያ ተቋማት፣ ኢንዱስትሪ ኃላፊዎችና ባለሀብቶች። እነዚህ ወጣቶች የመመረቂያ ፕሮጀክታቸው ነው። ይሄ የመመረቂያ ፕሮጀክት ከመመረቅ አልፎ ወደ ተግባራዊ እንቅስቃሴ ውስጥ መገባት ያለበት ነው እና በርካታ ሶፍትዌሮች አሉ፣ በርካታ ደግሞ ቴክኖሎጂዎችም ሌሎች ቴክኖሎጂዎችም ቁሳዊ ቴክኖሎጂዎችም አሉ። እነዚህ ቴክኖሎጂዎች ይበልጥ የሚዳብሩት ወደ ተግባራዊ እንቅስቃሴ ውስጥ ሲገቡ ነው። ወደ ተግባራዊ እንቅስቃሴ ውስጥ ለመግባት ደግሞ ያው ድጋፍ ይጠይቃል፣ የፋይናንስ ድጋፍ ይጠይቃል፣ የምክር አገልግሎትም ይጠይቃል፣ የቦታም ይጠይቃል። እነዚህ እንትኖች ላይ እና እነዚህ በዚህ ባለበት እንዳይቀሩ ወደ ስራ ሊገቡ የሚችሉበትን መንገድ ማመቻቸት ነው እና በጣም አበረታችና ወደፊትም ደግሞ በዚህ ዙሪያ ላይ የምርምርና የፈጠራ ስራዎች ይበልጥ እየተበረታቱ ሊሄዱ የሚችሉበት ሁኔታ ይፈጥራል ብለን ነው የምናስበው። በጣም የሚያስደስት ነገር ነው ያየሁት። ምክንያቱም አገር የሚያድገው እንደዚህ በዩኒቨርሲቲና ኢንዱስትሪው አብሮ በሊንክ ካልተሰራ በስተቀር ምንም ፈቀቅ ማለት እንደማይቻልና እንደዚህ አይነት ልዩ ኢኖቬሽኖች እኔ አሁን በተማሪ በኩል እዚህ ጋር አክቹዋሊ ያየሁት ነገር ጥሩ ፈጠራ ውጤቶች አሉትና ችግርን ፈቶ ለሀገር የሆነ ቫሊዩ አድ የሚያደርግ ነገር ኢንዱስትሪዎች ላይ ስንመጣ ደግሞ ያሉንን ቴክኖሎጂዎች በማዳበር ያሉንን የግብዓት አጠቃቀም ሆነ ዋቴቨር ኳሊቲ ላይ ሆነ ኢንቫይሮንመንት ላይ ቀደም እንዳነሳሁት ፕሬዘንቴሽኑ ላይ እነዚህ ነገሮች ተጋግዞን ሰርተን የበለጠ ትልቅ ውጤት እንደምናመጣና በተለያየ ዘርፍ አገራችን ማሳደግ እንደምንችል ያየሁበት ትልቅ ወርክሾፕ ነውና ይሄ ዳብሮ እንዲቀጥል ያስፈልጋል። የዛሬው እንትን አላማው ምንድን ነው? እነዚህ ፕሮጀክቶች ኦልሬዲ መነሻቸው ፋብሪካው ስለሆነ አሁን መጥተው ደግሞ ሶሉሽን የሚሰጥ ስራ ሰርተናል። መልሳችሁ እናንተ አጎልብቷቸው ወደ ማህበረሰቡ አድርሷቸው ነው እያልን ያለን። ሻጭና ሸማቹን ያገናኘው መድረክ የአእምሮ ውጤቶች በከንቱ እንዳይቀሩ ለፈጠራ ባለቤቶች ብርታትን፣ ለተሳታፊዎች ደግሞ እገዛ የማድረግ መነሳሳትን ፈጥሯል። እንደነዚህ አይነት ኮንፈረንሶች አለመዘጋጀታቸው ግቢዎቹ ከየኛ የካምፓስ ተማሪዎች አሁን ከዚህ በፊትም ብዙ የመምህንትን የፈጠራ ውጤቶች ተሰርተዋል። እነዛን ነገሮች ከኢንዱስትሪ ጋር ሊንክ ለማድረግ ምንም አይነት የተሰራ ስራ አልነበረም እና ብዙ ተግባራዊ ቢሆኑ ከውጭ የሚመጡ እቃዎችን ማስቀረት የምንችልበትና ሀገራችን ውስጥ ኢቨን ኢንቨስት ቢደረጉ የስራ እድል መፍጠር የሚቻልበት ሁኔታ መፍጠር ይቻል ነበረ። ስለዚህ
ግቢዎችና ኢንዱስትሪዎች ተቀራርበው ባለመስራታቸው እነዚህ የተሰሩ ስራዎች ከተሰሩ በኋላ ጀስት እንደ መመረቂያ ተጥለው ነው የሚወጡት። ያ ነገር እንዳይፈጠር አሁን የተጀመረው ነገር ጥሩ ነው እና እኛም መናገር የምንፈልገው ነገር ምንድነው? ስራችንን ሰፖርት የሚያደርገን ሰው ካገኘ ከዚህ በተሻለ አሁን የሰራናቸው ማቴሪያሎች እኛ በመንፈልገው ማቴሪያል አይደለም ማለት የምንፈልጋቸው አንዳንድ ማቴሪያል ይሟላሉ፣ ሌላው አልተሟላም። ያ ማለት ስራችንን ማቆም ስለሌለብን ባገኘነው ማቴሪያል ነው እየሰራን የመጣ ነው። ያ አሁን ፕሮብሌም አንዳንድ ቦታ ላይ ይፈጥራል። የተሟላ ነገር ቢሰራልን ሀገራችን ውስጥ መኪና መመረት የማይችልበት ኬዝ እንደሌለ አሳይተናል ማለት ነው። ዝግጅቱ በጣም አሪፍ ነበር እና የአይነት ዝግጅቶች ብዙ ነገር እንድሰራ ያበረታታል እና ኢንዱስትሪያል ሊንኬጁ ያው እኛ አምስተኛ ዓመት ተመራቂ ተማሪዎች ነን። ነገ ጠዋት ያው ወተን ስራ እዚህ ጋር ኦፖርቹኒቲ እና ስራችን ደግሞ ያው የኛ የግል ፈጠራ ስለሆነ ያው ስራውን አበረታቶ ወደ ኢንተርፕረነር የሚቀየርበት ሜቶድም ለእድል ፈጥሮናል እና በጣም ይሄንን ስራ ይሄንን እድልን ስላገኘ በጣም ደስ ብሎናል። ዝግጅቱ ላይ የተለያዩ ሰዎች ይመጣሉ እና የነሱ ሰዎች አስተያየት በጣም እኛን አሁን ያለንን ሲስተምም ጥሩ ነገር እንደሰራን እየነገሩን ነው። ከዛ በዘለለ ደግሞ አፕሉ ዲቨሎፕ መደረግና መሻሻል ያለበትን ነገር እየነገሩን ነው። ጥሩ ነው። ከዚህ የሚመጡ ሰዎች ጋርም ሞር ወደ ስራው ዓለም ላይ ያሉ ሰዎች ስለሆኑ ፕራክቲካሊ ስራችን ምን መምሰል እንዳለበት ዳይሬክሽን እያሳዩን ነው። አሪፍ ነገር ነው። ጥሩ እያገኘንበት ነው ያለ ነው። ቆንጆ ነው። ባለፉት አመታትም ጀምረን ሰፋ አድርገን ይዘነው የቆየን ያለ ነው። ራሱን የቻለ ለዚህ ለፈጠራ ስራዎች ደግሞ በብድር ስርዓቱ ውስጥ ራሱን የቻለ ደግሞ ያስቀመጥናቸው እንትኖች አሉ። ተገቢውን ፋይናንስ አግኝተው ወደ ስራ ሊገቡ የሚችሉባቸው መንገዶች በማመቻቸት በኩል ላይ ባለፉት አመታትም እየሰራ ነው ስለሆነ እሱንንም አሁን በዚህ ፍላጎት ያላቸው ወደ ራሳቸው ግል ቢዝነስ መስራት የሚፈልጉ ወጣቶች ካሉ በየአካባቢያቸው ባለው መዋቅራችን ልናስተናግዳቸው የምንችልበት መንገድ አለ። ጅምርም ስለሆነ በስፋት አጠንክሮ የተካሄደበት አይደለም እና ይሄን ነገር አጠንክረን የምንሄደው ደግሞ እንደዚህ አይነት ሚቲንጎች ሲኖሩ ዩኒቨርሲቲውም እና ኢንዱስትሪውም ያለበትን ክፍተት አይቶ በሰው ኃይልም ሆነ ለሪሰርቹና ለዴቨሎፕመንቱ የሚሰጠው ትኩረት ትልቁ ነው። ተማሪዎችን በትክክል ፕሮፐርሊ ፎሎ አድርጎ ስራቸውን ውጤት እንዲያመጣ ሪሰርቻቸውን ደግሞ የበለጠ መሬት ላይ እንዲወርድ የማድረግ ስራ ሊኖር ይችላል። አሁን እስካሁን ያለው ግን ከፔፐር የዘለለ ነገር ስለሌለ ይሄን ነገር አዳብረን ልክ እንደምናየው ወርክሾፕ ቫሊዩ አድ የሚያደርግ ነገር እንዲሰራ ብናደርግ ትልቅ ውጤት እናመጣለን። እጩ ተመራቂዎቹ ከመመረቃቸው ሁለት ሳምንት በፊት በወራቶች የለፉበትን የመመረቂያ ስራ መምህራኖቻቸው ፊት ይዘው በመቅረብ ለሚቀርብላቸው ጥያቄ በማሳመንና በመከላከል የልፋት ዋጋቸውን ለመቀበል የመጨረሻ ቀን ደረሰ። ለእነዚህ እጩ ምሩቃን ለመመረቅ አብይ መስፈርት ነው። Your machine should have this character. ስራዎቻቸው ታይተው በተነሱ ጥያቄዎች የሰጡትን ምላሽ ተከትሎ ውጤት ተቀምጦላቸዋል። የተሰጣቸው ውጤት 3 አብይ መለኪያዎች አሉት። እነዚህም ተግባራዊነቱ፣ አዋጭነቱና አዲስነቱ ናቸው። የአምስት አመት ልፋታችንን ያ ዛሬ ያቀረብንበት ሰዓታችን ላይ ነበር በጣም ደስ የሚል ፊድባክ ነው ከመምህሮቻችን የደረሰን። ሰራነው ስራ ትንሽ ለየት ያለ ስለነበረ ለኛ የነበራቸውን አክብሮት ምናምን ገልጸውልናል። ቢካተቱ ያሏቸው ማለትኛ ስራ ላይ ቢካተቱ ጀስት መካተት አለባቸው ወደፊት ጥሩ ስራ እንዲሆንላችሁ ብለ የነገሩንም ኮሜንት አሉ። እነሱን ኮሜንቶችም ወስደናል። ያ በጣም ደስ የሚል ጊዜ ነበር ያሳለፍነው። በጣም ደስ ይላል። ወርክሾፕ ላይ አጠቃላይ የገበያ ወይም ደግሞ ፋብሪካ ላይ ያሉ ሰዎች ይሰጡና አስተያየት አለ። ዛሬ ደግሞ መምህሮቻችን ናቸው ዲቴል አናላይስ ነው ያቆታልኝ ሳራ ነው ነገር እና ከነሱ አንግል ጥሩ አስተያየት ነው ያገኘ ነው። እኛም በጣም አሪፍ አስተያየት ስለያገኘን ደስ ብሎናል። ባህርዳር ዩኒቨርሲቲ ለ2007 ዓመተ ምህረት ከ7000 በላይ ተማሪዎችን አስመርቋል። የተማሪዎቹ የትምህርት ጉዞ የመጀመሪያው ምዕራፍ ተጠናቋል። ተመልካቾቻችን የዛሬው የመስኮተ ጥበብ ዝግጅታችን የተከታተላችሁትን ይመስል ነበር። በዝግጅታችን ላይ አስተያየታችሁን ልታደርሱን ከወደዳችሁ 8200 ኤቲቪን በማስቀደም ባጭር የጽሁፍ መልእክት ልታደርሱን ትችላላችሁ። ቤተልሔም አድማሱ በትውቅ ፍሬዘር አድማስ ደግሞ በዝግጅቱ አብረን ቆይታ አድርጓል። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከ ሳምንት ሰላም።